سلام تینا استلین کبرات نا کبران یه دکتر یوهانس چانال گز تکاتاته و چند من الله چو اینی آلو اگزیابیری مسکن دنانین زاریم بتکامی نا با آدیس پروگرام بتکامی تگنانین بزاریو یه تینا پروگراما چلا یه من ملکتاو کیارن ویم دکمو کوکمبرن بتمگو یه متاگنیوتن آس دنناکی یه تینا تکمو چن بز ویدیو لای بسفات یه من اگراش چو یوهانالو مالتنو اندیوم دکمو کمتن بلای متکمیس من ጉዳቶችን ያስከትላል እንዲሁም ደግሞ ኮካምበር ወይም ኪያርን ከመመገብ መቆጠብ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን በዚህ ቪዲዮ ላይ በስፋት የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ኪያር ወይም ደግሞ ኩከምበር በቫይታሚኖች በማዕድናትና በበርካታ አንቲኦክሲዳንቶች የበለጸገ ነው። በሰውነት ውስጥ እብጠትን ለመቀነስና አንዳንድ የካንሰር አይነቶችን ለመከላከል የሚረዱ የተለያዩ አንቲኦክሲዳንቶችን ይይዛል። ኪያር ከፍተኛ መጠን ያለው ቫይታሚን ኬ ይዘት ያለው በመሆኑ ለደም መርጋት ሰውነታችን ካልሲየምን እንዲስብና ለአጥንት ጤንነትም ይጠቅማል። በተጨማሪም ጥሩ የቫይታሚን ሲ የማግኔዥየምና የፖታሺየም እንዲሁም በፋይበርም የበለጸገ ነው። ኪያር ወይም ደግሞ ኩከምበር በካሎሪ እና በስብ በጣም ዝቅተኛ ነው። ይህም ክብደትን ለመቀነስ ወይም ደግሞ ባለበት ለመጠበቅ ይረዳል። ኪያርን መመገብ የሰውነትን በሽታ የመከላከል ስርዓትን ለማጠናከር፣ የምግብ መፈጨትን ለማሻሻል፣ የደም ስኳር መጠንን ለመቆጣጠርና ለአንዳንድ ስር የሰደዱ በሽታዎች ተጋላጭነትን ለመቀነስም ይረዳል። በተጨማሪም ኪያር ቆዳችን ጤናማ እና ያማረ እንዲሆን ይረዳል ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ ኪያር ወይም ደግሞ ኩከምበር የሚሰጣችሁን አስደናቂ የጤና ጥቅሞችን አንድ በአንድ ዘርዝሬ ልንገራችሁ። አንደኛ ለጉበት ጤና እና ከሰውነታችን መርዝን ለማጽዳት ይረዳል። በኪያር ውስጥ ያለው ከፍተኛ የውሃ እና የፋይበር ይዘት ከሰውነት ውስጥ መርዛማ ንጥረ ነገሮችን ለማስወገድና አጠቃላይ ጤናን ለመደገፍ ይረዳል። ኪያር በፋይቶ ኬሚካሎች የበለጸገ በመሆኑ በጉበት ላይ ያለውን እብጠት ለመቀነስም ይረዳል። በተጨማሪም ኪያር ከፍተኛ መጠን ያለው ቫይታሚን ኤን ይዟል። ይህም ጤናማ የጉበት ተግባርን ለመጠበቅ በጣም አስፈላጊ ነው። በተጨማሪም ኪያር በአንቲ ኦክሲዳንትስ የበለጸገ ሲሆን ጉበትን ፍሪ ራዲካልስ ከሚያደርሰው ጉዳት ለመከላከል ይረዳል። ሁለተኛ ኪያር የልብ ጤናን ለመጠበቅ ይረዳል። በኪያር ውስጥ ያለው የፖታሺየም ይዘት የደም ግፊትን ለመቆጣጠርና የልብ ጤናን ለማሻሻል ይረዳል። ኪያር ለልብ ጤና በጣም ጠቃሚ ከሆኑት አትክልቶች ውስጥ አንዱ ነው። ኪያርን አዘውትሮ መመገብ የልብና የደም ስር ካርዲዮቫስኩላር በሽታን ለመከላከልና ከበሽታው ጋር ተያይዞ የሚመጡትን የበሽታ ተጋላጭነትን ይቀንሳል። እንደ የደም ግፊትና የኮሌስትሮል መጠንን ለመቀነስ ይረዳል። ኪያር በፖታሺየም እና በማግኔዥየም የበለጸገ ሲሆን ሁለቱም የደም ግፊትን ለመቆጣጠር የሚረዱ ጠቃሚ ማዕድናት ናቸው። በተጨማሪም ኪያር በውስጡ ፋይበርን ስለያዘ የኮሌስትሮል መጠንን ለመቀነስ ይረዳል። ኪያር በቫይታሚን ኤ፣ በቫይታሚን ኬ እና በቫይታሚን ሲ የበለጸገ ሲሆን ሁሉም ለልብ ጤና ጠቃሚ የሆኑ ንጥረ ነገሮችና ቫይታሚኖች ናቸው። ሶስተኛ ኪያር የምግብ መፈጨትን ለመደገፍና ለአንጀታችን ጤና ጠቃሚ ነው። በኪያር ውስጥ ያለው ከፍተኛ የውሃ እና የፋይበር ይዘት ጤናማ የምግብ መፈጨትን ያበረታታል። ኪያር ዝቅተኛ የካሎሪ ይዘት ያለው እና ከፍተኛ የውሃ ይዘት ያለው ብቻ ሳይሆን ኪያርን አዘውትሮ መመገብ በአንጀት ውስጥ ያሉ ጥሩ የባክቴሪያዎችን ሚዛን ለመጠበቅ የሚረዱ በርካታ ጠቃሚ የእጽዋት ውህዶችን ይዛል። ኪያር በፋይበር የበለጸገ ስለሆነ የምግብ መፍጫ ስርዓትን በጥሩ ሁኔታ እንዲሰራ ይረዳል። ኪያር በአንቲ ኦክሲዳንትስ የበለጸገ ስለሆነ የአንጀት ውስጥ እብጠትን ለመቀነስና በሽታ የመከላከል አቅምን ለመደገፍ ይረዳል። ኪያር በቫይታሚን ኬ እና በፖታሲየም የበለጸገ ሲሆን እነዚህም ሁለት አስፈላጊ ማዕድናት የምግብ መፈጨትን ስርዓት ጤንነት ለመጠበቅ ጠቃሚ ሚናን ይጫወታሉ።
ኪያርን አዘውትሮ መመገብ የምግብ መፈጨትን መደበኛ እንዲሆንና የሆድ እብጠት የሆድ ድርቀትና ሌሎች የምግብ መፈጨት ችግሮች ምልክቶችን ለመቀነስም ይረዳል። አራተኛ ኪያር የኩላሊቶቻችንን ጤና ይጠብቃል። ኪያር ከፍተኛ የውሃ ይዘት ያለው ሲሆን ይህም ከሰውነት ውስጥ መርዛማ ንጥረ ነገሮችን ለማስወገድና ኩላሊቶች በተቀላጠፈ ሁኔታ እንዲሰሩ ይረዳል። በተጨማሪም ኪያር እንደ ማግኔዥየም፣ ፖታሲየም፣ ቫይታሚን ኬ እና ሲሊካ ያሉ ብዙ ንጥረ ነገሮችን ይዛል። ይህም ቆሻሻን ለማጣራት፣ የኩላሊት ስራን ለማሳደግና ከጉዳት የሚከላከል ነው። ኪያርን አዘውትሮ መመገብ የኩላሊት ጠጠር ወይም ደግሞ ሌላ የሽንት ቧንቧ ኢንፌክሽን የመያዝ እድልን ይቀንሳል። በተጨማሪም ኪያር በኩላሊት አካባቢ ያለውን የውሃ መቆየት ለመቀነስ የሚያግዝ የዳይሪቲክስ ባህሪያት አለው። ይህም ከኩላሊት አካባቢ የተከማቸ ቆሻሻ እናም መርዛማ ንጥረ ነገሮችን ለማስወገድና ኩላሊትን ጤናማ ለማድረግ ይረዳል። ስለዚህ ኪያርን አዘውትሮ መመገብ የኩላሊትን ጤና ለመጠበቅ ከፍተኛ አስተዋጽኦ ያደርጋል። አምስተኛ ኪያር የሰውነታችንን የፈሳሽ ሚዛንን ለመጠበቅ ይረዳል። የሰውነታችን የፈሳሽ ሚዛን ደግሞ ጤናማ ሲሆን እጅግ በጣም ጤናማ እንሆናለን ማለት ነው። ኪያር ከ95% በላይ ውሃ የያዘ ሲሆን ይህም የሰውነታችንን እርጥበትን ለመጠበቅ ይረዳል። ማለትም በርካታ የሰውነት ክፍሎቻችን ጤናማ በሆነ መልኩ እንዲሰሩ ይረዳቸዋል ማለት ነው። ስድስተኛ ኪያር በበርካታ ንጥረ ነገሮች የበለጸገ ነው። ኪያር በካሎሪ ይዘቱ አነስተኛ ቢሆንም እንደ ቫይታሚን ኬ፣ ቫይታሚን ሲ እናም ፖታሺየም ያሉ ቫይታሚኖችን ይዛል። ኪያር በአንቲ ኦክሲዳንትም የበለጸገ ነው። ኪያር እብጠትን የሚቀንሱ እናም አጠቃላይ ጤናን የሚያበረታቱ አንቲ ኦክሲዳንት ንጥረ ነገሮች አሉት። ኪያር ጸረ ብግነት ወይም ደግሞ አንቲ ኢንፍላማቶሪም ባህሪያት አለው። ኪያር ከሰውነት ውስጥ እብጠትን ለመቀነስ የሚረዱ ንጥረ ነገሮችን ይዟል ማለት ነው። በተጨማሪም ኪያርን መመገብ በሽታ የመከላከል ስርዓትን ለማጠናከርም ይረዳል። ኪያር እንደ ቫይታሚን ሲ፣ ማንጋኔዝ፣ ቤታ ካሮቲን እናም ፍላቮኖይድ ያሉ በርካታ አንቲ ኦክሲዳንቶችን በውስጡ ይዟል። ይህም ሴሎችን በፍሪ ራዲካል ምክንያት ከሚደርስ ጉዳት ይከላከላል ማለት ነው። የበሽታ መከላከያ ስርዓትን ለመቆጣጠርና ቁስሎችን ለማዳን ይረዳል። ምክንያቱም በቫይታሚን ኬ የበለጸገ ስለሆነ በኪያር ውስጥ ያለው ከፍተኛ የውሃ ይዘት የሰውነታችንን እርጥበትን ለመጠበቅና ከሰውነት ውስጥ መርዛማ ንጥረ ነገሮችን ለማስወገድ ይረዳል። ኪያርን መመገብ በሽታን የመከላከል አቅምን ከፍ ለማድረግ ይረዳችኋል ማለት ነው። ሰባተኛ ኪያር የስኳር በሽታንም ለመከላከል ይረዳል። ኪያር ዝቅተኛ የካሎሪ ይዘት ያለው አትክልት ሲሆን በቪታሚኖች በማዕድናትና በፋይበር የበለጸገ ነው። ኪያርን መመገብ የስኳር በሽታ መከላከያ ባህሪያት አለው። ኪያርን አዘውትሮ መመገብ በደም ውስጥ ያለውን የስኳር መጠን በመቀነስ የኮሌስትሮል መጠንን በመቀነስና አይነት ሁለት የስኳር በሽታ ባለባቸው ታካሚዎች ላይ የኢንሱሊን መጠንን ለመቆጣጠርም ይረዳል። ኪያር በአንጀት ማይክሮባዮም ላይ ጠቃሚ ተጽዕኖ አለው። ይህም ማለት አንዳንድ የጨጓራና የምግብ መፈጨት ችግር በሽታዎችን ለመከላከልም ይረዳል። ከመደበኛ የአካል ብቃት እንቅስቃሴ እናም የተመጣጠነ አመጋገብ ካሉ ጤናማ የአኗኗር ዘይቤዎች ጋር ሲጣመር ኪያርን አዘውትሮ መመገብ የስኳር በሽታን ለመቆጣጠር በጣም ውጤታማ ነው። ስምንተኛ ኪያር ለአይን ጤና ይጠቅማል። ኪያርን መመገብ እይታን ለማሻሻል በጣም ጥሩ መንገድ ነው። በሉቲን የበለጸገው ኪያር አይንን ከፀሐይ ጉዳትናም ከሌሎች የአካባቢ ሁኔታዎች የሚከላከሉ ካሮቲኖይዶችን ይይዛል። በተጨማሪም ኪያር ቫይታሚን ኤን በውስጡ የያዘ ሲሆን ይህም የማኪውላር ዲጀነሬሽን ችግርን ለመቀነስናም አጠቃላይ የአይን ጤናን ያሻሽላል። ማኪውላር ዲጀነሬሽን የምንለው ከእድሜ ጋር ተያይዞ የሚመጣ የአይን ችግር ነው። ኪያር ታዲያ አይንን ከፍሪ ራዲካል ጉዳት የሚከላከለው እንደ ቫይታሚን ሲ ያሉ አስፈላጊ አንቲኦክሲዳንቶችን በውስጡ ይይዛል። የኪያር ከፍተኛ የውሃ ይዘት ለአይን ጤንነት ደግሞ በጣም ጠቃሚ ነው። የአይን እርጥበትን
በመጠበቅ ጤናማ ትኩረትን ለመጠበቅና ድካምን ለመከላከልም ይረዳል። ኪያርን አዞትሮ መመገብ የአይን ጤና በከፍተኛ ሁኔታ እንዲሻሻል ያደርጋል ማለት ነው። ዘጠነኛ ኪያር የማስታወስ ችሎታን ይጨምራል። ኪያር የአንጎልን ጤና ለማሻሻልና የማስታወስ ችሎታን ለመጨመር በሚረዱ ንጥረ ነገሮችና አንቲኦክሲዳንቶች የበለጸገ ነው። በኪያር ውስጥ የሚገኘው ከፍተኛ የውሃ ይዘት የአምሮን እርጥበት ለመጠበቅና የእውቀት ወይም ደግሞ የኮግኒቲቭ ተግባርን ለማሻሻል ይረዳል። የቫይታሚን ኬ፣ የኮሊን፣ ፎሌት፣ ፓንታቶኒክ አሲድና የፖታሲየም ይዘቶቹ የማስታወስ ችሎታንና የእውቀት ወይም ደግሞ የኮግኒቲቭ ተግባርን ወይም አፈጻጸምን ለማሻሻልም ይረዳሉ። በተጨማሪም በኪያር ውስጥ የሚገኘው ሲሊካ የምንለው ንጥረ ነገር የአጠቃላይ የአንጎልን ጤና ለማሻሻልና እንደ አልዛይመርስ በሽታ ባሉ ስር የሰደዱ በሽታዎች ላይ የሚረዳውን የግንኙነት ህብረ ህዋሳትን ለማጠናከር ይረዳል። ኪያርን አዘውትሮ መመገብ የማስታወስ ችሎታችሁን ከፍ ለማድረግና የአእምሮ ጤናን ለማሻሻልም ይረዳል ማለት ነው። አስረኛ ኪያር የጡንቻን እንቅስቃሴን እና ጥንካሬን ይጨምራል። ኪያር የጡንቻን እንቅስቃሴ ለማሳደግ በጣም ጥሩ ምግብ ነው። እንደ ቫይታሚን ኬ፣ ማግኒዥየም፣ ፖታሺየም እና ካልሲየም ባሉ አስፈላጊ ቪታሚኖች እና ማዕድናት የበለጸገ ሲሆን እነዚህ ደግሞ ሁሉም ጤናማ ጡንቻዎችን ለመጠበቅ ይረዳሉ። ኪያር በተጨማሪም የአካል ብቃት እንቅስቃሴ ከሚያስከትለው ከኦክሲዲቲቭ ጭንቀት የሚከላከል አንቲኦክሲዳንቶችን ይዟል። ይህም በሰውነት ውስጥ ያለውን እብጠትን ለመቀነስና ከአካል ብቃት እንቅስቃሴ በኋላ የጡንቻ ህመምን ለመቀነስ ይረዳል። ኪያርን መመገብ በአካል ብቃት እንቅስቃሴ ወቅት የጠፋውን ኤሌክትሮላይትን ወደ ቀድሞ ሁኔታው ለመመለስም ይረዳል። በዚህም ጡንቻዎችን በከፍተኛ ደረጃ ስራቸው እንዲቀጥል ያስችላል ማለት ነው። ስለዚህ ኪያርን አዘውትሮ መመገብ አካልን ጨምሮ በጡንቻ ጥንካሬ ላይ ከፍተኛ አስተዋጽኦ አለው ማለት ነው። 11ኛ ኪያር ለሳንባችን ጤንነትም ይረዳል። ኪያር ቫይታሚን ሲ፣ በማግኒዥየም እና በፖታሲየም የበለጸገ ነው። በተጨማሪም ሳንባን ከእብጠትና ከሌሎች የጤና ችግሮች ለመከላከል በሚረዱ ጸረ አንቲኦክሲዳንትስ ከፍተኛ ይዘት አለው። ኪያርን አዘውትሮ መመገብ የብሮንካይተስናም የአስም በሽታ ተጋላጭነትን ይቀንሳል። በተጨማሪም በኪያር ውስጥ ያለው ከፍተኛ የውሃ ይዘት የሳንባን እርጥበትን ለመጠበቅ ይረዳልናም የሳንባ በሽታዎችን አደጋን ለመቀነስ ይረዳል ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ ኪያርን ወይም ደግሞ ኩከምበርን ብትመገቡ እነዚህን ተጠቅሰው የማያልቁ ዘርፈ ብዙ የጤና ጥቅሞችን እንድታገኙ ያስችላችኋል ማለት ነው። ታዲያ ክብራትና ክብራን ተመልካቾቼ ኪያርን ደግሞ ከልክ በላይ የምትጠቀሙ ከሆነስ ምን ጉዳት አለው የሚለውን እነግራችኋለሁኝ። ኪያርን ከመጠን በላይ መጠቀም ጉዳትን ያስከትላል። እነዚህም አንደኛ በሰውነታችን ላይ መርዛማነትን ሊያስከትል ይችላል። ኪያር በአጠቃላይ ጤናማ ቢሆንም አንዳንድ የኪያር አይነቶች ትራይ ቴርፔኖይድ ወይም ደግሞ ኪውከርቢታሲንስ የሚባሉ እጅግ በጣም መርዛማ ውህዶችን በመያዙ ምክንያት መራራ ጣዕም ሊኖረው ይችላል። መራራ ጣዕም ያላቸው ኪያር ካጋጠማችሁ ሙሉ በሙሉ ማስወገድ ጥሩ ነው። ይህን መርዛማ ውህድ ሊይዝ ስለሚችል አትጠቀሙ። ሁለተኛ የፈሳሽ መጥፋትናም አለመመጣጠንን ያስከትላል። ኪያርን ከመጠን በላይ መብላት ወደ ፈሳሽ ማጣት ሊያመራ ይችላል። ምክንያቱም የኪያር ፍሬዎች መለስተኛ የዳይሩቲክስ ውህዶችን ኪርኩቢታሲን እናም ፋቲ ኦይልን ይይዛሉ። በእነዚህ ውህዶች ምክንያት የሚከሰት የሽንት መሽናት መጨመር የኤሌክትሮላይት ሚዛን መዛባትን እናም ሲብስ ደግሞ በሰውነታችን ላይ ድርቀትን ያስከትላል። ሶስተኛ የቫይታሚኖችናም የማዕድናት አለመመጣጠንን ያስከትላል። ኪያር ቫይታሚን ሲን ይሰጣል። ቆዳው ደግሞ እንደ ሲሊካ፣ ፖታሲየም እናም ማግኒዥየም ባሉ ማዕድናት የበለጸገ ነው። ይሁን እንጂ እነዚህን ንጥረ ነገሮች ከመጠን በላይ መውሰድ አሉታዊ ውጤቶችን ያስከትላል። በጣም ብዙ ቫይታሚን ሲን መውሰድ የፍሪ ራዲካል እድገትን ያበረታታል። ይህም ሴሎቻችንን ሊጎዳ ይችላል። በተመሳሳይ ደግሞ ከመጠን በላይ ፖታሲየም ንጥረ ነገሮችን መውሰድ የኩላሊት ተግባር ላይ
ተጽዕኖ ሊያሳድር ይችላል እንዲሁም ከመጠን በላይ ፋይበርን መውሰድ ደግሞ በአንጀታችን ውስጥ ጋዝ እብጠትናም የሆድ ቁርጠትን ሊያስከትልብን ይችላል። አራተኛ ደግሞ በአንዳንድ ሰዎች ላይ አለርጂንም ሊያስከትል ይችላል ማለት ነው። እነዚህ ኪያርን ከልክ በላይ የምትጠቀሙ ከሆነ የሚከሰትባችሁ የጎንዮሽ ጉዳቶች ናቸው ማለት ነው። ምንጊዜም ቢሆን በምንመገበው ምግቦች ውስጥ መጠናችንን ማወቅ በጣም ወሳኝ ነው። የጎንዮሽ ጉዳቶች ሳያጋጥማችሁ የኪያርን የጤና ጥቅሞችን ለማግኘት በተመጣጣኝ መጠን መጠቀም ይመረጣል። አሁን ደግሞ ኪያርን ከመመገብ መቆጠብ ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን በአጭሩ እነግራችኋለሁኝ። አንደኛ የምግብ አለመፈጨት ችግር ያለባቸው ሰዎች ናቸው። በምግብ መፈጨት ችግር በጣም የምትሰቃዩ ከሆነ ኪያርን በአንዴ ከፍተኛ መጠን መመገብ የለባችሁም። በጣም በመጠኑ እናም በትንሽ መጠን መጀመር። ከመጠን በላይ ስትጠቀሙ ለአንዳንድ ሰዎች የምግብ አለመፈጨት ችግርን ያስከትላል። ሁለተኛ ደግሞ ኢሪቴብል ባውል ሲንድረም ወይም ደግሞ አይቢኤስ ተጠቂዎች ናቸው። ኢሪቴብል ባውል ሲንድረም ወይም ደግሞ አይቢኤስ ማለት ሆድንና አንጀትን የሚያጠቃ የተለመደ በሽታ ሲሆን ጋስትሮ ኢንተስቲናል ትራክት ተብሎም ይጠራል። በርካታ የሆድና የአንጀት ችግር ምልክቶች በአንድ የሚከሰቱበት በሽታ ሲሆን ምልክቶቹም ቁርጠት፣ የሆድ ህመም፣ እብጠት ወይም ደግሞ መነፋት፣ ጋዝና ተቅማጥ ወይም የሆድ ድርቀት ወይም ሁለቱንም ያስከትላል። ስለዚህ IBS ያለባቸው ሰዎች የኪያር ፍጆታቸውን መቀነስ ሊያስቡበት ይገባል ማለት ነው። ትንሽ የምግብ አለመፈጨት ችግር እንኳን ወደ የሆድ መነፋት፣ ፈስ ወይም ደግሞ ተደጋጋሚ ግሳትን ሊያመጣ ይችላል። ይህ ደግሞ እረፍት የሚሰጥ እንቅልፍን ያውካል ማለት ነው። ስለዚህ እንደዚህ አይነት ችግር ካለባችሁ ኪያርን መጠቀም የለባችሁም ማለት ነው። ወይም ደግሞ በመጠኑ አጠቃቀሙን መጀመርና ቀስ እያላችሁ አጠቃቀማችሁን መጨመር ትችላላችሁ ማለት ነው። ኪያር ገንቢ እናም ጤናማ ሲሆን ከሰው ወደ ሰው ጥቅሞቹ እናም የሚያስከትለው ጉዳት ወይም ደግሞ ምላሽ ሊለያይ ይችላል። ስለዚህ ከተመገባችሁ በኋላ ሰውነታችሁን ማዳመጥናም አመጋገባችሁን ማስተካከል አስፈላጊ ነው ማለት ነው። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደ ተማራችሁበት ተስፋ አደርጋለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁም በኮመንት ላይ ልታሰፍሩልኝ ትችላላችሁ ማለት ነው። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።